ሀገራክ በደረጀ ጽግሪን ትረክ ፍዱ ፈተነስ ቃውሳ አስትልሲ ጻበናስ መጻፍታኑ ችክሰ አጋል ዘኖ ድስቱ ዋለ ወረደ ሰርካለም ታደሰ ሊን ትረ ደረጀ ክንድንግን ክንሰጽነ ክንደጥ ዊክተንኩ ቺሰልሰኒዙ ክንድን ቃወንን ጋቢዝ ችክሰ ድክሰናንስ እንጎይ ሰራጫውን ችንጨክን የውኩ ሳምራዊት ግርማይ ቴክኖሎጂን አስተልርቆች መጽሐፍ ሱጅን ትትምላሰ ጻይን ዲቁነጡ ሸዋር ቅትር ችናዋ ዮሚንግንድ ወይክምረ ብሄሰይ ሰንዝቋለ ወረደ ሰርካለም ታደሰ ሊነትረተ ክንድንግንዙ ክንደጥሩ ይክትንኩ ክንዘት ዩሞጅን አስክዘነዙ ክንድንግዝ ጮቀሰው ፈነሰናንስ ቸላይን ሚንግንድ ዝቋለ ወረደ ሰርካለም ታደሰ ሊነትረተ ክንድንግን ጽሪነትረ ክፍልዙ ክንደጥር ክንደተ ፍቃዱ ሚሰነስመ ክንደተ እንኳዮ ጸጋይ ይክትንኩ ክንደጥሩ ይክትንግን አርቀጡ ሸዋር ቅትር ጻይን ዲቁናንስ ማና ካሊኖዝ ቁጠቀሰው ፈነሰናንስ ሚርሽው አካል ድግ መጽሐፍ ሱጅን ትዳርሰ ነውስ ሀገር አቀፍ ፈተነስ ጡሾዝ አሰሽን አልተነ ጡሾኩንኩ ያው ያና ስል ጆዲን ዛጌስ ክርም ዘግሊን ኢላ ሻጋን ስጋ ስል ጆዲን ያው መጻፍ ዙ ጅንግ ትኩ እነዝም ይክቱይ ዝናነ በትነስ ትነግር ዘግሊን ኢላ እሳች ለሎ ኢላ ሳጌስ ክርም ዘግሊን ኢላ ሸነተ ነን ቆስ ዘግሊን ኢላ ሰቦዲን ዘግሊን ኢላ ትሬቱ ዴት ቆሽ በወርነን አዲስ ፎይ ዛጋን ስጋን ብነው ዳዲስ ዲን ቆሽ በጣም መጻፍ ጆጋን ስጋ ከመች ግርሽና ሞዝም ነገር ላውክ እንደተ እንግዲህ ክንዳንስ ግዴተ ክንደ ነው ዙ መጻፍ በንዘኩ አነኝ ናምሬዝ ካሪኩለም ዲቅየሻንስክ መጻፍ ተርጠቸልየው ግን ማህሊዝዊስ ምናም ተርጠኝ ተርጠኝ ሽሽቱ እንግዲህ ና ፈተነት ተርኩ ና ፈተነት ቺንኩ ግን ይናግስ ወራናቀኝ መጻፍ እዙ እጅንት ግን ተቸለው ዲን ይርና ዋቀራድ ፍጥሮ ሳይንስ ፊዚክስ ዙ ክንሰት አለማጆ ዘገየን ታጋብስ መጻፍ ሱ ጅንትድ ክንደረ ክንሰነ ሰረት ላግሮ ጠዘጭ ሳማ ቀንድጉኝ ክንደት መጻፍ ጅዋ ቀኖይዝ መላሰን ክንሰተር ጡሹዝ ቲክንክንጋንስ ችግር ሽንጋን ወይንኩ እንዝም ነው ተረስ ሚስተር ዙን ተፈንድ ሳሴ ጠንጋ ድምጻ አብኩኝኩ መጻፍ ልጅዋ ቀኖይዝ ተማሪ አንድ 00 ተርድሽታይ ነው ሀዮ ገበ ወርመኝ ስልድ ቃልን አንብን ቃውስን ዩናጅ ክፊርት ወይኑ ዩናጅ ክፊራቁም ላብራቶሪ ስራ ስነ ይነግ በነጥድም ኢንተርኔት ዋርኩ ኢንተርኔት ዙ አገልግሎጆም ለቀነች ክሰኩ የኑ ችለኩን ይመድቀነት ሰርካለም ታደሰ ሊነተርተክ እንደገዙ ቴክነታ አውርክን ሰተ አጥራውን ጣፈጠን ታጋብዝ ክርብቾ አይር ስራተክ እንደገድ መጻፍን እግርተነው ዝምላሰን ለውተረ ሲሚስተርስ ፈንድሳ ሲዋቀን ወርጉይን ሊንግሽን ሳኩርን ክንደጥስ ሲዘላዝነ የክንደጥን ታፈንድ አኩርንን ሳየኝና እንድጋር ጽንኩ እኔና ጠችሎ መላሰንድ መጻፍን ቃውስ ግታናለች ንዩዋቀን ወይስ ክንደጥን ታከን ሰጥ ዲንጎ ክንደገድ ጮክ ጻይን ተርናንስ ቂንኩ ለውተረ ሲሚስተር ሙሉ ጥቅለስ መጻፍ የነችን ይዮ ሙሉ መጻፍ ጂዮን ከርምኖ ዲና መጻፍ ጂዮ ተርኩ ያው ደንም ክነተ ዙ ፈኔል ያ ብጫቅ ተዘነስኩም ብጫቅ ቸክሰነስኩና ቃላን ተመደቅ ሎትረ ፈሪስ ፈን ተቃላንድ ያው እና ኮ ሊንግሽ ሐዝ አኩሮነ ፈሪስ ፍትንሸጉስ ሲዘላምናምን ሊቦ ተማሪ ኮና ኩርን ሳነስኩ ሲዝ አኩርን ሳይቴ ወርክሽት ፍስማጉስ መምራንድ ሙሉ ጽግለኛ ጻይቄስ ከርሙን ጽግለኛ ወርክሽት ፍስማው የነ ኮፒ ጻን እያንዳንዱ ለምታለው ለመጻፍ ዲት ኮፒ ጻን በጎደ ያው ላው ሴክተር አቋ ኮደስተኛ ላው ሴክተር አቋ ኮደስተኛ ነ ተማራዝ መጻፍ ኮፒ ጻን ላይብረሪ ቆልና ለንኩል ወይ ኸምረ በሄረይ ሰይሰን ከንድን ቃወነ ዝቲክነተ ዲቆታ ዊዝር ፍታልስ ምረት የነ የንገው ምዝረድም በሄረን ሰይሰን ዝንገድ ሊንገትረ ተክንድን እንጥድ አልቶ መጻፍድ ሊንገ ሰብጀክተን ጮቃንንድ ላት ከንድን ዝ ሰብጀክተንድ ገና ክሪሊስ ታንዋ ቀንገር ጋልጽንኩ እንንቁስ ሀገር አቀፈ ተነፍሰው ከንደጥዝ ኸዩ ፈተና አኩዩንኩ አክሽም ግና በረሰይ ሰንድ ውርምቆ መጻፍ ከንደጥዙ ናለችን ይው አክሽም ከንደጥዝ ሶፍት ኮፒ ዘማና ሃርድ ኮፒ ስፕሪንት ጻፍሽት ቺንግዘና አንስት ኩርጻምሽ ሰራሽ ተንዋ ቀንገር ጋልጽንኩ ሚርሾ አካል ድግ መጻፍት ቃዚው ዛአለስ ጠጥሾ አቀንገድ ዊዝር ፍታልሽ ምርት ያሐስብዝንኩ ሁለት የትምርት አይነት ብቻ ናቸው የመጡትና በጣም ዝቅተኛ የሆነ ቁጥር ነው የመጣው። እንግዲህ መጻፉ አሁንም በመጓጓዝ ላይ ነው ያለው። ነገር ግን የማጓጓዝ ፍጥነት እጅግ በጣም ከፍተኛ የሆነ ችግር አለ። ፈጠን ያለ ምላሽም ያስፈልጋል ብዬ አስባለሁ። ፈጠን ያለ ምላሽ ወይ ሀምረ በረክተችሰን ሀገረ ስብከት መቅዱስ ሲኖዶስ ዙ አባል ብዙ አሁን በርናባስ ቺተቺተው ስፍልስ አውቶዶክስ ክርስቲያን መላሰንስ ሲንቅልሽን ሰቆችን ሸክሲ ዘላዝኒ ዊግንስ ከበጻብንኩ አልተነጣቢዎችን ሸኩ ይግንድም ጻቢስቶ ከበይ ዘምጠንቀቋ ቀኖድ ጋርጽን መንግስትን ታጁነጅ ጉባኤ ሰናን ሰበጠጡ ሸኩ ይንኩም ዘገበር ሰቁጠ ሀትመጭ ሴሰን መንግስት ኮሚኒኬሽን ደርስኩ በውቀት ምትኩ ቴክኖሎጂ ነዳ አስልኩም ሀገር ሸንትል አጋልዘው ጻውቶች ክሰይዝ መላሰን
نتعصبنا جونايس فينكل شين ساين من موزاجيس بيزاغن نتاق مساغن لاتويغنن ستيرفاكو ينوغيغنن دي لاتنك تاويغنن زو كافيد بنكواغن التنى طابيل قويين خايوغيغنن زو قزيد كالو ايوم تي تي توك لنايس فينكل شين سبتا حاتم ماي بولي تشتاون تنشو التنى طابيل تنشاك ويغننزم ويخمرا خاقرسيف قزو ليكا باباسزم كدوسينو دو زو عفال بزو عبو نبر ناباس فزيت بلد ملاسن صافنوز عمر بلغرينة كاوز عفنكم ساوتوزو چكسيز ملاسن نتعصبنا جونايس فينكل شين التنى طابيل تنشاكود آت كفيالو قبر يسوس سراشن صاجي فرزن صبنغانو جونايس فينكل شين التنى طابيل قوي ينغت كيرم بزو عبو نبر ناباس صافنغان تنشون كويزم ميزين عالسنكم بفاسيقا بال باهونو قذية اندوذو من يمثل بريا قستو ستو بذي بسو قطا كتما تدستنو لنال مالتنو قادر رقول انت ببرنا دقاف እናመሰግናቸዋለን ለይት አውቶዙ ቺክሳይዝ መላሰን ወለገቲስ ፊንክልሽን አልተነጣበል ቺንሸቁድ አትሽመልስ ደመቀ አግረሲቭ ክሱ ሊቀባባስስ መ ተክለ ሃትመይዙ ህዝብድ አልተነጣበል ቺንሸቁ ግነኒ ጻርማን ቺንሸሞ ከበይዝም ሚዜን አልሰን አመር በልድም አምጠንገዝ ዲኩሰኖር ጋልጾንኩም በወለገስ እንተቀምና سنመገብ የነበረው ነው ያረጉልን ነው ማለት ነው ምንም ሳይሰማን ምሽቶቻችን ልጆቻችን በቃ ደስተኛ ሆኖ ያሉ አባታችንን በቃ በትልቁ ያኑርልን አብሮ ያመጡትን ወንድሞቻችን የሃይማኖት አባቶቻችንን ያኑርልን ንታጽብጋው ነው ጆኔስ ፊንክልሽን ተርነት ክርም ወይት ኸዝብድ ከበጻማ ካን ጋልጻቆት ወይዝር ቦሰና ግርማይ ብዙዋቡ ነበርና ባስ ግድር ደጉስ መዝቋን ደጉዚንጋ ሆኖዝ መዚየነውዝ ከበጻማው ቺንሸቋ ካን ጋልጻንኩም አባታችን የሰሩነ ስራ ባቀበቱም በቁልቁለቱም እየወረዱ እየለመኑ እና እንደዚህ አድርጎ አገልግሎት እየሰራልን ነው ከዚህት በልድ ኪብርዝናንድ ጻዮድ ጆዚ ወኖዝመ ኻስበ ኻስፈሽ ተነጽ አጣጦ ሸኩየቁድ ወይ ኸምረት ኻግረሲቭ ግዙ ሊከባባስመ ቅዱስ ሲኖዶስ አባል ብዙአቡ ነበርናባስ አበደረ ኢየሱስ ክርስቶስም የነሊብ ነገር ጉይታን ተሮዲን አንድ ሙይክቱንኩም በመተባበር በመተሳሰብ በመተዛዘን ያለው ከሌለው ጋራ አብሮ በመዋል የተራበውን በመጎብኘት የተቸገሩን በማገዝና በመርዳት ነው ይሄ በዓል መታሰብ የሚገባው ሻቆ ቢልጅበነውስ ቺታይቶ ጆንቲስ ፊንክልሽን አልተነጣበልችን ሸውግነንዝመ አቅምጀው ኻትመጽበት አልሰነውዝ አመርበልድ እምጠንግሪን ጠንዛብሽ ተነውድም ብዙአቡ ነበርና ባስ ቆሽን ዊክቱንኩም አንዱን በሬ እዚህ ነው እንዲታረድ ያደረግነው አንዶሞ በከተማ ላሉ የነቢጦች በዚህ በዛታ በኮረም ተፈናቅሎ ወገኖች ስላሉ ለዚያ ብለን ነው አጠቃላይ 3 በሬ ወደ 200 ሺህ ብር በላይ ወጭ በማድረግ በዚያ ልክ ነው ይሄን ብሮ ፕሮግራም ያዘጋጀነው ማለት ነው አጀር ጻጀፍርዝ የሃግሪን የውጎዮ ጆኔስ ፊንክልሽ ካለ ነው ኻዝን ሰውን የቁድ ብዙአቡ ነበርናባስ መንግስትም ንጋብቶት ፋንስም ጭንናልስንኩም የሰው በመፈናቀል በጣም አሳዛኝ ነገር ነው ይሄ ህዝብ እንዲያው ወደቀው ተመልሶ እንዲያው የቀደመ ህይወቱን የሚመራበት ነገር መንግስት ማመቻቸት አለበት የሚለውንም መጠቆም ፈልጋለሁ እንኳን ለብራንተን ሳው በደጋሚ ያደረሳችሁ